ናችሁ? ሰላም ናችሁ ወይ? አለን አለን። ፈጣሪ ክብሩ ይስፋ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ልብስን በተመለከተ አይደለም፣ ርዕሱ ላይ እንዳያችሁ የፀጉር ስታይልን በተመለከተ ነው ዛሬ ይዤላችሁ የመጣሁት። ይህንን የፀጉር አያያዝ እንግዲህ ድንገተኛ የሆነ ፕሮግራም ይኖርብንና ከዛ በኋላ ደግሞ ፀጉራችንን ፀጉር ቤት ሄደን ታጥበን ለመሰራት ጊዜ ላይኖረን ይችላል። ቤታችንም ውስጥ ልክ እንደዛው ፀጉራችንን ለመሰራት ለመታጠብ ጊዜ ላይኖረን ይችላል። ስለዚህ ፀጉራችን ግሪሲ፣ መሲ፣ ማንኛውም አይነት ፀጉር ቢሆንም እንኳን ዛሬ እንግዲህ እሱን ነው የማሳያችሁ። ግማሹን አስይዤ ግማሹን ለመልቀቅ ነው ያሰብኩት። ስታይሉ ልክ እንደዛ እንዲሆንልኝ ነው ማለት ነው ያሰብኩት። ነገር ግን ትንሽ ቮሊዩም እፈልጋለሁ ለፀጉሬ። ያንን ለማድረግ ደግሞ የግድ ክሊፐር መጠቀም አለብኝ። ዛሬ የማሳያችሁ እንግዲህ ክሊፐር ተጠቅሜ ነው። ክሊፐሩን እንዴት አድርገን ተጠቅመን እንደዚህ አይነት አያያዝ ወይም ደግሞ እንደዚህ አይነት ስታይል መስራት እንችላለን የሚለውን ነው። ስለዚህ ክሊፐሮቹንም አሉ እዚህ ጋር። ክሊፑንም ራሴ ነኝ። ውይ ወድቆ ነበር። ክሊፑንም ራሴ ነኝ ሂውማን ሄሩ ላይ የሰፋሁት በምፈልግበት ሳይዝ ላይ ቆረጥኩኝና ከዛ በኋላ እንደዚህ ሰፋሁት ማለት ነው። እናንተም እንግዲህ ክሊፐር በቤታችሁ ውስጥ መስፋት ትችላላችሁ። በጣም ቀላል የሆነ ነገር ነው። እንዴት ነው ክሊፐር ሂውማን ሄር ላይ ወይም ደግሞ በእንደ ላይ መስፋት የሚቻለው የሚለውን ለማወቅ የምትፈልጉ ከሆነ በኮመንት ሴክሽን ላይ አስቀምጡልኝ። ልክ እንደዛ ሁሉ ሌላም በውበት ዙሪያ በፋሽን ዙሪያ ላሳያችሁ የምትፈልጉት ነገር ካለ እንደዚሁ በኮመንት ሴክሽን ላይ ከታች አስቀምጡልኝ፣ ለማሳየት ዝግጁ ነኝ። በተጨማሪም ቀለሙንም ልክ እንደዛው ራሴው ነኝ የቀባሁት፣ ሂውማን ሄሩን ማለት ነው። እንደምታዩት ፀጉሬ ከፊት ለፊት የተወሰነ ድረስ ሃይላይት ቀብቸዋለሁ። ከዛም ቶንም አድርጌዋለሁ። ልክ እንደዛው ሁሉ በፀጉሬ ከለር አይነት ዊጎቹንም ልክ እንደዛው ቀብቻቸዋለሁ። ስለዚህ እንግዲህ ፀጉራችን መሲ ግሪሲን ቢሆን ይችን አይነት ስታይል ተጠቅመን በጣም ዝንጥ ማለት እንችላለን ማለት ነው። ኑሮ በዘዴ ይላቸዋል። ይሄ ነው አሁን እንግዲህ የምፈልገው ድረስ ላይ ከፍየዋለሁ። እንደምታዩት እናንተም በምትፈልጉት መጠን ከፍታ ማለት ነው። እንደፈለጋችሁ እንደዚህ ከፍላችሁ ከዛ የምትፈልጉበት ድረስ ከፍ ከፈለጋችሁ ዝቅ ከፈለጋችሁ ከፍ አድርገ ከፍ ሲል ነው ግን የሚያምረው። በጣም ይሄ የስታይሉ አይነት የሚያምረው ከፍ ሲል ነው። ስለዚህ አሁን እንዴት አድርጌ ይሄንን እንደምሰራ አሳያችኋለሁ። ኦልሬዲ ከፍዬ አስይዣዋለሁ፣ ነገር ግን ለእናንተ ለማሳየት ያክል። ስለዚህ በእንደዚህ አይነት ብሮሽ ከጫፏ ላይ ሾል ያለች ስለሆነች ብዙ ክፍያው ባያምርም እንኳን ችግር የለውም። እንደዚህ አድርጌ ግማሹን ለመክፈል እሞክራለሁ። ይህንን በምፈልግበት ቦታ ላይ ከፍ አድርጌ እንደዚች ብጥር አድርጌ ይህንን እዚች ጋር ማስቀረት ስለምፈልግ በሁለቱም በኩል እንደዚች አርጌ ሲዝና በእንደዚህ አይነት ፀጉር ማስያዣ እንደዚህ ጠበቅ አርጌ አስይዘዋለሁ ማለት ነው። ስለዚህ እንዲህ አይነት ብራሽ በመጠቀም ሚዛኔ ስታይሊንግ ፊኒሽ ኤንድ ፖሊሽ በመጠቀም ይሄኛው ዜሮ ሳይሆን አንድ ቁጥር ሆልዲን ስፕሬይ ነው። ስለዚህ ይሄኛውን ምን አደርጋለሁ? ብራሹ ላይ በስሱ እነፋበትና እናንተ ማንኛውንም አይነት ጄልም ሆነ ሆልዲን ስፕሬይ መጠቀም ትችላላችሁ። እኔ ይሄንን ስለምጠቀም ነው በስሱ እንደዚህ እነፋበታለሁ። ከዛ በኋላ እችን እንደዚህ እያደረግኩ አስተኛለሁ ማለት ነው። ይቹ
ነው ከኋላይ ትንሽ ጠቆርም ያለ ስለሆነ ብዙ ከለርም ስለሌለው ጥቁርም አስገባበታለሁ። እንደገና ደግሞ ወደ ላይ ደግሞ ሁለት ክሊፕ ነው ማረግበት ቀለም ያለው ደግሞ አረግበታለሁ ማለት ነው ከለር ያለው። ስለዚህ ምን አደርጋለሁ እንደዚህ አረግና በጥፍሬ ወይም ደግሞ በመክፈያ ከፈል እንደዚህ አረግና እንጭት ከዛ በመቀጠል ክሊፑን ላይ አደርጋለሁ ማለት ነው። መጀመሪያ እንደዚህ ያርኬ ከፍተውና እቺ ማበጠሪያ አመትመስለዋን ነገር ከጸጉሬ ጋር ሻጥ አደርጋለሁ ማለት ነው። ልክ እንደማበጠሪያ በጣም ወደ ሩቴ ጠጋ ብዬ ወደ ጭንቅላቴ ጠጋ ብዬ በደንብ አድርጌ የራሴን ጸጉር ወደ ውስጥ ካስገባው በኋላ መልሼ እንደዚህ ሰጋው ግጥም ይላል ማለት ነው። ስለዚህ እንደዛ በማድረግ ጸጉሬ ላይ አስይዘዋለሁ። የኋላ የላችሁ እንደዚህ እንደምታዩት ምንም አይነት ያስገባሁት ክሊፕ አይታይም። ክሊፑ የት ይሄዳል ብላችሁ የሚያሰጋችሁ ነገር የለም። የትም አይሄድም፣ ብጎትቱትም አይሄድም። ስለዚህ ከስር ጀምሮ ስለሆነ ሳብ አድርጌ ያስገባሁት ምንም አይሆንም ማለት ነው። ዊግ እንዳለውም አያስታውቅም። አያችሁ አይደለ እንዴት እንደተሸፈነ? ከውስጥ ብቻ ነው ያስገባሁት። ስለዚህ አያስታውቅም ዊግም እንዳለው ማለት ነው። ስለዚህ ትንሽም ቢሆን አያችሁት አይደለ ለውጡ፣ ትንሽም ቢሆን ቮሊዩም ሰጥቶታል ለጸጉሬ ማለት ነው። በዛ ላይም ደግሞ ከለሩ ብለንድ እንዲያደርግ ከለር ያለው ክሊፕ አስገብቼበታለሁ። እንግዲህ ይሄንን ይመስላል እንደምታዩት። አሁን ወደ ፍለፊቴ ደግሞ ይሄዳለው። ለፍለፊቴ ደግሞ ክሊፐር ሳይሆን ያልሰፋሁበትን ነው የምጠቀመው ማለት ነው። በክሊፐር ሳይሆን ጉብ በጣም እንዳያጥብኝ ክሊፑ እዚህ ላይ ሳደርገው። ስለዚህ ናቹራል ወይም ደግሞ የራሴ ጸጉር እንዲመስልልኝ አድርጌ መስራት ስለፈለኩኝ ነው ማለት ነው። ምን ያህል ቮሊዩም እንደምትፈልጉ እናንተ እንደ ራሳችሁ ፍላጎት ማድረግ ትችላላችሁ ማለት ነው። በመቀጠል ምን አደርጋለሁ? ይህንን ዊግ እንደዚህ የነበረውን ሁለት ቦታ እንደዚህ አጥፈውና እንደዚህ እንደምታዩት፣ ከዛ በኋላ እንደዚች አይነት ሽቦ በመጠቀም ያጠፍኩባት ፓርት ላይ ሽቦውን እንደዚህ አስገባዋለሁ። ይኸውላችሁ ልክ እንደዚህ ማለት ነው። ሽቦዋ እንደዚህ ካስገባሁ በኋላ እቺን ሽቦ ወስጄ ምን አደርጋለሁ? እዚህ ከፊት ለፊት ጋር እንደዚህ እንደምታዩት እንደዚህ አስገባታለሁ ወደ ውስጥ። በመቀጠል ምን አደርጋለሁ? ይሄ የተረፈውን እላው ላይ እጠመጥማለሁ ሳብ እያደረግኩ ማለት ነው። እሱን አሳያችኋለሁ ከእናንተም እንደዚህ አድርጌ አስገባና ከዛ ምን አደርጋለሁ? እቺን ፓርት ለመጠምጠሚያ እንዲመቸኝ ጸጉሬ ላይ ለምን የዊጉ ጫፍ ወይም ደግሞ የዊጉ ጠርዙ ይሄ ጠርዙ እንዳይታይ የግድ በጸጉር መጠቅለል አለብኝ ውበት እንዲኖረው። ስለዚህ ምን አደርጋለሁ? ከዚህ ከጫፏ ላይ ካስተረፍኳት ላይ ትንሽ እንደዚህ ወሰድ አድርግና ማዞር በጀመርኩበት በኩል ይሄንንም ልክ እንደዛው ጠርዙን እየሸፈንኩኝ አዞርጓለሁ ማለት ነው። ወላ እቺን ጫፏን እንዴት እናደርጋለን? እንደዚህ እንዳለች በተመሳሳይ ሽቦ እቺን እዚች ጋር ሸጥ እናደርጋታለን። እቺን እስከ መጨረሻ ድረስ ሳብ እያደረግን እላዩ ላይ እንጠመጥመዋለን። የትም አይሄድም ማለት ነው።
ይሄንን ይመስላል እንግዲህ ወደ ኋላ ማድረግ እንችላለን። አጭም እንደዚህ ሆኗል። አሁን እንግዲህ ይሄንን ምን አደርጋለሁ? በፍጥነት ከርል አደርጋለሁ። በወፍራም ከርል ማድረጊያ ማለት ነው። መቀጠል ሚዛኔ ስሙት ሴሮም ትንሽ በጣም በትንሹ እንደዚህ ቀባና ወይ ሰፋ ባለማበጠሪያ ወይ ደግሞ በእጄም እንደዚህ አፍታታዋለሁ፣ ከርሉ ለቀቅ እንዲልልኝ ማለት ነው። እንደዚህ አደርጋለሁ። ይሄንንም እንደዚህ ተሰም ቲንግ እንደዚህ ከፊት ለፊት ያለውን ኤጄን ደግሞ የምሰራው ሩቲ ሂውማን ሄር ኮሌክሽን ባይ ሸዋ ፊክስ ሚ በዚህኛው ጄል፣ ከዛ በኋላ ደግሞ ብራሽ እንደዚች አይነት ብራሽ እጠቀማለሁ። በዚህ መልኩ ቤቢ ሄሬን ካስተካከልኩኝ በኋላ የመሀለኛውን ጸጉሬን ወደ ኋላም አድርጌ ከፈለግኩ ደግሞ ወደ ጎንም አድርጌ በምፈልገው ስታይል መጠቀም እችላለሁ ማለት ነው። ከርሉ በጣም ዲፕ ሆኖ ካስጠላችሁ ደግሞ በብሩሽ በደንብ አርጋችሁ አበጥራችሁ ሉዝ ከርል ማድረግ ትችላላችሁ ማለት ነው። ስለዚህ የዛሬ ቪዲዮ ይህንን ይመስል ነበር። ይጠቅማችኋል፣ ይረዳችኋል ብዬ ተስፋ አደርጋለሁ። ከወደዳችሁት ላይክ፣ ኮመንት፣ ሰብስክራይብ ማድረጋችሁን እንዳትረሱ። ቪዲዮን ስላያችሁ ሁሉን ከልብ አድርጌ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ባይ ባይ።